تين استلنج ودد ما توشي دمنا لا تشولنج ولونا غرسلام تودد اشو بيت سبوشي كفلفيت متايوت فيشر ماسك بطام كونجونو ودجوالو سرارون كتلونا لن بمجمري سبسكرايب نا يدور ملكتو متجانو لزي يوبت قدايوش ببزات يدرساتشوال سلطينا قداي منا يدلن عندهم دمو لايك ناشير وما درق لو داي زبادا درس كفلا في تاچو سوستنا قروچن عزاقاي تشالو عرنقوادي شاي بات عملا قودا تقامي هونون نقروچن يزوال عندهم لازا قرم نا بابا يالا لاتشو ليلا دمو يا كوكونا زيتنو يا كوكونا زيت وينم كوكو سمنلو وينم دمو بليلا زيتم مكيار تشالال بوين زيت نديوم دمو بتلايو بالمند زيت بتلايو زيتوش مكيار تشالال اندكو داتشن عيناتوش مالتنو اني لزاري بكوكونات زيت تتقميلو يا كوكونات زيت لو هلوم قودا مهوني تشلال سلزي سنت تتقميلو اندمتايوت سوست يا أرنغوادي شاي عدر جادلو بتونو كالاتشو بتونو نمت أكام تشالال نابا مجمرة اندازي كاكفت كتوالا اندي فجوالو اني بتونو سلالي لينو انتاني كفت كتنجي نانتا ما بتونو كالاتشو بتونون بقالال زادي مت أكام تشالال مالتنو ناندي كفت جوت بوهالا يهو ቆልኛ ከዛ በኋላ የኮኮናት ዘይቱን እጨምራለሁ የሚበቃችሁን ያክል መጨመር ትችላላችሁ እሱ ችግር የለውም ከዛ ኮኮናት እንደምታዩት ኦሪጅናሉን ነው የተጠቀምኩት በተቻለ አቅም ኦሪጅናል ቢሆን የተመረጠ ነው ቨርጂን ኤክስትራ ቢሆን ተመራጭ ነው ከሌለ እንግዲህ ያለውን زيت متقام ان انت متتقمو تن زيت متقام يتشالال بتتشالاچو اقم فيتاچون بزيت نغروچ يماصدات لمد بينوراچو تمرراچنت الاو بتلي دمو انزي درقوداوچ زيت يفلقالو ليلا دمو بتچماري انزي بوغور لبوغور ميهونو زيتوچن متقام گديلال انجي مولو لمولو زيت وينم قبات وينم كريم يا لمتقم يباسه ليلا چگر سلامي فطرو گديتا متقم አለባችሁ ግን የራሳቸው የሆነ ዘይት መሆን አለበት ለብጉር ወይንም ለወዛማ ፊት ተብሎ የሚገዛ መሆን አለበት እንደምታዩት የጥቁር አዝሙድ ሳሙና የታጠብኩ ነው ሱለይ የጥቁር አዝሙድ ሳሙና ቤት ውስጥ አሰራሩ ከዚህ በፊት አሳይቻለሁ እዚህ ላይ መናገር መፈልገው ብዙ ጊዜ መብራቱ ስለሚያጅ ጎረጎር መሰለኝ ብዙዎቻችሁ ፊትሽ ይጅ ጎረጎራል ምናምን የሚል ነገር በብዛት እናገራላችሁ ፊቴ አይጅ ጎረጎርም እርግጥ የምግብ ሽታ እንትን አለብኝ እሱ ያው ይሄዳል ይመጣል ያው የምግብ ሽታ ለቆዳ መጥፎ እንደሆነ በዚህ አጋጣሚ መንገር ፈልጋለሁ ያው የሥራው ሁኔታዬ ስለሆነ ነው እና እሱን ምግብ መሰሩ ልጆች ብዙ ጊዜ ጥንቃቄ ብታረጉ መክሬ ነለግሳለሁ እና ወደ ወህዴ እሄዳለሁ ዛሬ ወህዴ እንደምታዩት ነው ከዛ በብሩሽ መቀባት ይቻላል እንዲሁም ደግሞ በተለያዩ ነገሮች ያው መቀባት ይቻላል እኔ ግን ለጊዜው በእጄ ያው አዳርሻለሁ እና ትንሽ ማሳጅ ነገር ማድረግ ጥሩ ነው ማሳጅ አድርጋችሁ ለአንድ ለ30 ደቂቃ ማቆየት ምክንያቱም እነዚህ ለቆዳ አስፈላጊ የሆኑ ነገሮች ስለተጠቀመን በደንብ ቆዳችን እንዲጠጣውና የተፈለገውን ውጤት ለማምጣት እንዲናረጋለን
እንግዲህ እንዲህ ተቀብቼው ጨርሻለሁ። እስኪ ደርቅልኝ ወይንም መጠጥ እስኪ ልጠብቃለሁ። ምክንያቱም የተፈለገውን ውጤት ለማምጣት 1-30 ደቂቃ ስለሚያስፈልገው ማለት ነው። እና እንደዚህ አድርገን ይኸውላችሁ መጠጥ ፍሏል። አሁን እንግዲህ አሸት አሸት አድርገዋለሁ። ምክንያቱም የተዘጉ ቆዳዎች እንዴት ነው መጽዳት ያለባቸው ነገሮች እንዲጸዳ ማለት ነው። ከዛ በውሃ ሙልጭ አርጌ እታጠባለሁ። በሳሙናም ታጥቦ እኔ መጀመሪያ በውሃ አስለቀቀውና ከዛ በኋላ በሳሙና እታጠባለሁ። እናንተም የራሳችሁን ምርጫ መውሰድ ትችላላችሁ ወገኖቼ። የትኛውም ቆዳ ግዴታ የምንቀባቸው ነገሮች አስፈላጊዎች ናቸው። አያስፈልጉም የሚለው ነገር በእኔም ሆነ እንዲሁም ደግሞ በቆዳ ስፔሻሊስቶች አይደገፍም። ምክንያቱም ግዴታ ቆዳ እንደ ሆዳችን የተለያዩ ነገሮች ያስፈልገዋል። ስለዚህ በተቻላችሁ አቅም መጠቀም ጥሩ ነው፣ ግን አጠቃቀሙ ቆዳዬ ምን ይፈልጋል የሚለውን ነገር ማወቅ ግድ ይላችኋል። እንግዲህ በዚህ ተጠናቋል። ላይክ እና ሼር በማድረግ ለወዳጅ ዘመድ አድርሱልኝ እያልኩኝ ሰላሙን